በብዛት እኛ ከድሮም ጀምሮ የኢትዮጵያን ታሪክ የሰማን ያነበብን አተን እዚህ ሶርሱን ሌሎች ሀገር ዜጎች ነጮች የጻፉትን አውሮፓውያኖች የጻፉትን በጣም እናነባለን። አንዳንዱ በእንግሊዝኛው ላቬለብል አይደለም፣ በጣሊያንኛ በፈረንሳይኛ አለ ትባላለ። ምንም እኛ የምናውቀው ነገር የለም። ከታሪኩም ታሪክ ያው በመጽሐፍ አንደኛው መመዝገቢያ ሆኖ ሌሎች ቅርሶችም ጀምሮ በነጮቹ ተወስደው እዛ ጋር ያሉ አሉ። አንዳንድ ሰዎች እንደውም እንኳን ጠበቁልን እኛ ጋር ቢሆን እኔ እናጠፋው ነበር እንኳን ዘገቡልን አይነት ተብሎ እነሱን ሰፖርት የማድረግ አይነት ራሱ ደረጃ የደረሰ አይነት አመለካከት ያለውም ሰው አለ። በተቃራኒው ደግሞ እነሱ ሲዘግቡ ትክክለኛውን ነገር ሳይሆን ለእነሱ አጀንዳ የሚጠቅማቸውን ነገር ነው የሚዘግቡት። የሚያስቀምጡልንም ታሪክ በኋላ ላይ የሚፈነዳ ቦምብም ሆኖ ሊገኝ የሚችል ነው የሚባል ነገር አለ። አንድ እንደውም በቅርቡ የእናንተው ፀሃይ ፐብሊሸር ሲያተመውን አንድ መጽሐፍ አንብቤ ነበር፣ የባሩድ በርሜል። አሁን እሱን ሳይ ያ ሰው የጻፈው ነገር እዚህ ጋር አቬለብል ሆኖ መገኘቱ እንዴት እንደሚያስቡ ስለ ኢትዮጵያ ወይም ምን ቅድ እንደነበራቸው ያሳየናል። በጣም ጥሩ ነገር ነው ያተተርጉሞ ለምሳሌ በአማርኛ አቬለብል መሆኑ። ሌሎች ግን ሂስትሪው ላይ ብቻ ደግሞ አተኩረው እኔ እዚህ ከኢትዮጵያዊ ጽፎ ያላገኘሁትን ስለ አድዋ ድል በለው ስለ በጣም ብዙ ነገሮች ኢትዮጵያዊነትን ጥሩ አድርጎ የሚገልጽ የነበረውን ነገር ከአንዲት ድል አሳልፎ በጣም ሰፋ አድርጎ የሚገልጹ ደግሞ መጽሐፎች አሉ። አንተ አመለካከትህ እንዴት ነው የኢትዮጵያን ታሪክ ያው በውጭ ሀገር ዜጎች ወይም በነጮች መዘገብ በሚለው? እንደ ባህል ሆኖ የውጭ ሀገር ሰዎች ለምሳሌ አንድ ኤክስፔዲሽን በሚሄዱበት ጊዜ የበሉትን ምግብ፣ ያዩትን ነገር፣ የተደረገውን ነገር ዶክመንት አድርገው ይጽፋሉ። ሁለት አይነት ፈረንጆች አሉ በእኔ አስተያየት ውስጥ። አንደኛው የሲልቪያ ፓንክረስት አይነት ኢትዮጵያውያኖች አሉ። ሲልቪያ ፓንክረስት የካልቸራል ሂስትሪ ኦፍ ኢትዮጵያ የሚል የኢትዮጵያ የባህል ታሪክ የሚል መጽሐፍ አላቸው። በእኔ ዘመን አላገኘሁትም፣ ላይብረሪ ውስጥ ነው ያገኘሁት። ወደ 900 ፔጅ የሚሆን ትልቅ መጽሐፍ ነው። ላሊበላ ሀውስ የሚባል አሳታሚ ድርጅት ያሳተመው ነው። እንግሊዝ ሀገር ነው የታተመው። እና መጽሐፉን መጀመሪያ ያየሁት ጊዜ በጣም ደነገጥኩ። አንደኛ በጣም ከባድ ነው፣ በጣም ብዙ የኢትዮጵያ ታሪክ አለው። ኢንትሮዳክሽኑን መግቢያውን ስታነቢው ሚነግርሽ ታሪክ አለ። ታሪኩ ምንድን ነው? ያኔ አፄ ኃይለ ሥላሴ የተሰደው እሳቸው ደግሞ ሲልቪያ ፓንክረስት ኢትዮጵያን ለመርዳት የፋሽስቶችን አይወዱም። ጓደኛቸው የልጃቸው አባት ጣሊያናዊ ናቸው፣ የሪቻርድ ፓንክረስት አባት ማለት ነው። ስለዚህ እሳቸው ጣሊያናዊ ስለሆኑ ስለ ፋሽስት ጣሊያን ስለማይወዱ እናንትን ስለሚሉ በዛው ተስበው ኢትዮጵያን ዲፌንድ ለማድረግ ኢትዮጵያን ስለሚወዱ የኢትዮጵያ አጋር የሆኑና አፄ ኃይለ ሥላሴ በስደት እንግሊዝ ሀገር በሄዱ ጊዜ ወዳጅ ይሆናሉ። አዲስ ጋዜጣ ያዘጋጃሉ። ከሐኪም ወርቅነህ ጋርም በመተባበር ለኢትዮጵያ እዚህ አርበኞች ጋር ግንኙነት ያደርጋሉ። ስለዚህ ኢትዮጵያን በዓለም ደረጃ ለመከላከል ብዙ ስራ ይሰሩ ነበረ ሲልቪያ ፓንክረስት። ያኔ ጋዜጣ በሚጀመርበት ጊዜ ሪቻርድ ፓንክረስት ይወለዱና ህፃን ሆነው እዛ እያነበቡ እየረዱ እናታቸውን ነው የሚያድጉት። እኚህ ሴትዮ በጣም ይማረራሉ። በየፓርላሜንቱ ስለ ኢትዮጵያ ለመናገር ሲሄዱ ፓርላሜንታሪያኖቹ ምን ይሏቸዋል? ባርባሪክ ሀገር ነው፣ ያልሰለጠነ ነው አገር ነው እና ምን አገባሽ አንቺ፣ ለምን አታያቸውም እነሱን፣ እኛ ሄደን እናሰልጥናቸው ይሏቸዋል። እንዴ ኢትዮጵያ እኮ በጣም የሰለጠነች ሀገር ነች፣ ባርባሪክ ሃይማኖት የሌላቸው ሲሉ ከኛ በፊት እኮ ክርስቲያን ነበሩ ይላሉ። በየሄዱበት እሱን ማስረዳት ይሰለቻቸውና ከቤተሰብ የወረሱት መሬት ነበራቸው፣ ቤት ነበራቸው። ያንን ቤት ይሸጣሉ። ያንን ቤት ይሸጡና በዛ ባገኙት ገንዘብ ላሊበላ ሀውስ የሚባል አሳታሚ ድርጅት ያቋቁሙና ይህንን የ800 ፔጅ የ900 ፔጅ ያዳጎሰ መጽሐፍ ያሳትሙና ከዛም በኋላ እንደ ቦምብ በሄዱበት ቦታ እሱን እየጫኑ መመለስ ይጀምራሉ። በዛ ምክንያት በጣም ብዙ ሰዎችን አስተሳሰብ ይቀይራሉ። ኢትዮጵያ እንደዚህ ነች ወይ? ላሊበላ አላት ወይ? አክሱም አላት ወይ? እንደዚህ አይነት ቤተክርስቲያኖች አላቸው ወይ? እንደዚህ አይነት ታሪክ አላቸው ወይ? እንዲል አደረጉ እሳቸው። እንደሳቸው አይነት እንደ ምሳሌ ነው የሲልቪያ ፓንክረስትን ያነሳውልሽ። ልጃቸው ተከተለ። ከዛም ውጭ ደግሞ በጣም ብዙ በየአገሩ በየአገሩ አውሮፓ ውስጥ ጀርመኖች ባያቸው፣ እንግሊዞች ባያቸው፣ ጣሊያኖች ባያቸው ከኢትዮጵያ በላይ የኢትዮጵያ ተቆርቋሪ ሆነው የሰሩ ፈረንጆች አሉ። በጣም ጥሩ አሁንም አሉ። እሱን ያዥልኝ። ከእንደገና ደግሞ የኢትዮጵያ ራሷን ችላ መቆሟ
የኢትዮጵያ አልገዛም ማለቷ እንደሌላው አፍሪካ ሀገር በቅኝ ግዛት በነሱ ስር ወድቆ ለነሱን እንዳምላክ የሚያያቸው ህዝብ አለመሆኑ የሚያበሳጫቸው እንደ ፓሮቻስካ አይነት እንደ ሮማን ፓሮቻስካ አይነት ሰዎች ይነሳሉ። እነሱ ስራቸው ለተቀን ስራቸው አሁንም አሉ እንደሱ አይነት ሰዎች ባይ ዘ ወይ ለተቀን ስራቸው እነዚህ ሰዎች ጥጋበኞች ናቸው። ራሳቸውን ከኛ እኩል እንደሰው ያያሉ። ከእንደገና ደግሞ ከናንተን በልጣለን ይላሉ። ስለዚህ ማጥፋት አለብን ነው የሚሉት። እነዚህ ሰዎች አሁን ላለብን አሁን ዛሬ ትላንትና ለደረሰብን ችግር ሁሉ ሳይቀር እነሱ ከኋላ አሉበት። የነዛ ዘሮች ወይም የነዛ አይነት አስተሳሰብ ያላቸው መናጢ ፈረንጆች አሉ። አሁንም የነሱ ስራ ደግሞ ምንድነው? ፓሮቻስ ከመጽሐፉ ላይ የኢትዮጵያ የባሩድ በር ሜል የሚለው መጽሐፍ ላይ እንደሚለው እነዚህ ኢትዮጵያኖች ከራሳቸው ለሌላው ከለቀቅናቸውና እንደዚሁ ከቀጠሉ ለሌላው አፍሪካን በቅኝ ግዛት ለመያዝ ያለንን እቅድ ያደናቅፉብናል። ስለዚህ መጥፋት አለባቸው። ወረን አንችላቸውም። ስለዚህ እርስ በራሳቸው መከፋፈል አለብን። መጀመሪያ ንጉስ የሚሉትን ስርዓት ይሄ ከንጉሱ ልጃቸው ተነስተው ከዛ በኋላ ያለውን ይሄ ኢትዮጵያ የኔነች ኢትዮጵያ የኛናት ኢትዮጵያን ዲፌንድ ማድረግ አለብን የሚለውን ዘር ማንዘር ወይም ደግሞ ትውልድ ማጥፋት አለብን። አንደኛ፣ ሁለተኛ ቋንቋቸውን ማጥፋት አለብን። ሃይማኖታቸውን ይሄ አንድ የሚያረጋቸውን የኦርቶዶክሱን ቤተክርስቲያን እሱን ማጥፋት አለብን። ይሄ እንግዲህ እንደ ፕላን ያወጣው ነው እዛ መጽሐፍ ላይ አለ። ይሄ መጽሐፍ ከታተመ 80 ዓመቱ ነው። ጣሊያን ኢትዮጵያን ከመወረሩ በፊት ነው ገበያ ላይ የዋለው አውሮፓ ውስጥ። አውሮፓውያኖቹ መጀመሪያ በጀርመንኛ ታተመ፣ ከዛም በኋላ በጣሊያንኛ ጣሊያን ሀገር ታተመ። ከዛም በኋላ ደግሞ ከጣሊያንኛ ቀጥሎ እንግሊዞቹ የቢቢሲ ሬዲዮ ራሱ ወደ እንግሊዘኛ ተርጉሞ በሬዲዮ አስተላለፈው። ሶ ከኢትዮጵያ ጋር ሰላም የነበሩት የዚህ የሊግ ኦፍ ኔሽን አባል የነበሩት ሀገሮች ሁሉ ኢትዮጵያ ላይ ፊታቸውን አዞሩ። አጼ ኃይለሥላሴ አንድ ምንድን ነው በሸክላ የተለቀቀ ንግግር ነበራቸው። በጣም ተማረው እኛን እንደዚህ የባሪያ አስተዳደር ይሉናል፣ እንደዚህ ይሉናል፣ እንደዚህ ናቸው ይሉናል ሲናገሩ ስትሰሚ፣ እኔ አጼ ኃይለሥላሴ ለመጀመሪያ ጊዜ የመንግስቱ አይነት እልህ ያለበት ድምጽ የሰማሁት ያኔ ነው። ሰምተን የእኛ ትውልድ ሰምቶት አያውቅም። እና ደሞር እንደሱ አይነቶቹ ነገሮች ስታስቢው ኢትዮጵያ የጠፋችው በእንደዚህ አይነት ሰዎች ነው። እና ለምሳሌ ፈረንጁ ይሄ ፓሮቻስካ ሪኮመንድ የሚያደርገው አንዱ ምንድን ነው? ኢትዮጵያን በዘር በመከፋፈል ኢትዮጵያን ደግሞ ቋንቋውን በመከፋፈል እና አንዱ በሌላው ላይ እንዲነሳ በማድረግ አሁን በኋላ ተመልሰሽ እንግዲህ ከ80 ዓመት በኋላ ይህንን ሁሉ ነገር ካሳለፍን በኋላ ወደ ኋላ ተመልሰሽ ለእንዴት ነው በቋንቋ መከፋፈል ማለት ያለሽ? ኦኬ፣ ግዕዝ ነው አንድ የሚያደርገን ኢትዮጵያን አይደለም? ከዛም በኋላ በቀደም 91 ላይ ኢህአዴግ ስልጣን ሲይዝ ቆቤ ተብሎ ኢንትሮዲውስ ተደረገ የኦሮምኛ ቋንቋ። አሁን እሱ እንዴት ነው የመጣው? ማን ነው ቆቤውን ያጻፈው? ማን ነው ያንን ገንዘብ የረዳው? አላማው ምንድን ነበር ብለሽ ስትመለከቺ ጀርመኖች ናቸው ቆቤን የጀመሩት። አንድ የሚባል በዛን ሰዓት ምንድን ነበረ የቆቤ ቃል ቶሎ ለመጻፍ የመቻል በኮምፒውተርም ቀላል ነው። ከአሁን ኮምፒውተር አለ አማርኛ ይጽፋል። ቀላል ቃላት ደግሞ አንድ ዳን 3 ዲ እና 3 2 ኤ ምናምን አድርገሽ ነው የምትጽፊው። ስለዚህ ብዙ ገጽ ይወስዳል። ግን እና ኃይለ ፊዳን ስዊድን ተማሪ ፈረንሳይ ተማሪ ነበረ። ኃይለ ፊዳ ባለቤቱ ሰሞኑን ኢንተርቪው ተደርጋ የተናገረችውን ነገር ነው ደግሞ እና እሷም የምትለው ሊማር የሄደው ትምህርት እሱ መማር ስላልፈለገና ወደ ሶሺዮሎጂ ስለቀየረ ከትምህርት ቤት አባረሩት፣ ፈንዱን ቆረጡበት። ስለዚህ ጀርመን ሀገር ስራ አግኝቶ እየተመላለሰ እሱ ነው የቁቤን ለነሱ ለጀርመኖቹ ይሰራላቸው። ጀርመኖቹ ናቸው ያሳተሙት። ጀርመን ካልቸራል ኢንስቲትዩት ብትሄጂ እኔ ተማሪ ያለሁኝ ኢህአዴግ ከመግባቱ በፊት እነዚያ የቁቤ መጽሐፎች ጀርመን ካልቸራል ኢንስቲትዩት ላይብራሪ ውስጥ ነበረ። አይገባኝም ነበር ምን ማለት እንደሆነ፣ በኋላ ነው የገባኝ። እና ሶ ሁለቱ ፈረንጆች ይህንን ያደርጋሉ። ጥሩ ነው ያደርጋሉ፣ የሚያደርጉ አሉ፣ መጥፎ ደግሞ የሚያደርጉ አሉ። ስለዚህ እነዚህ በእኛ ላይ የተሰሩትን መጽሐፎች ስናነባቸው ብዙ ሚስጥር ያወጡልናል። ይህንን ሀሳብ ከመቋጨታችን በፊት አንድ ነገር ልጨምርልሽ። እኛ የምናውቃት ኢትዮጵያ ተክለ ጻድቅ መኩሪያ የጻፏትን ኢትዮጵያ ነው። ስለ አጼ ምኒልክ፣ ስለ አጼ ዮሐንስ፣ ስለ አጼ ቴዎድሮስ የምናነባቸው ነገሮች አጼ ተክለ ጻድቅ መኩሪያ ጳውሎስ ኞኞ የጻፏቸውን መጽሐፎች ነው። ከዛ ውጭ ብዙ መጽሐፎች የሉንም።
አሁን የሚወጣ አዲስ መጽሐፍ አለ ፍቅረ ስላሴ ወግደረሰ የቀድሞ ተክላይ ሚኒስትር የጻፉት እኔና አብዮቱ የሚል ነው። እዛ ላይ ጥሩ አድርገው ይናገራሉ። የአድዋ መጽሐፍ አተው ኢትዮጵያዊ ለምነው ነው ተክለ ጻድቅ በኩራያንን እንዲጽፉ ያደረጉት። ገንዘብ ሰጥተዋቸው ቢሮ ከፍለው ሰራተኛ አስቀጥረውላቸው ነው። ተክለ ጻድቅ መኩሪያ ደግሞ የአድዋን መጽሐፍ ለብቻው መጽሐፍ አይቻልም ከቴዎድሮስ መጀመር አለብኝ ብለው ነው ኢትዮጵያ አንድነትና አጼ ቴዎድሮስ፣ ኢትዮጵያ አንድነትና አጼ ዮሐንስ፣ ከዛም በኋላ የኢትዮጵያ አንድነትና አጼ ምኒልክ የሚለው መጽሐፍ ይወጣው። እንግዲህ ይሄ መጽሐፍ ከወጣ በኋላ ነው ጳውሎስ ኞኞ መጽሐፍ ይወጣው። እና ይሄንን ምልሽ ምንድነው ፈረንሳይ ሀገር ለትምህርት ሄዱ ወንድሞቻችን የሚያገኙት ጀርመን ሀገር የሄዱት ወንድሞቻችን የሚያገኙት መጽሐፍ ግን ቅድም ያነሳሽው ነው። አይተውት የማያውቁት ሰምተውት የማያውቁት መጽሐፍ ነው። ለምሳሌ በቅርቡ ምናት ያሳተምነው መጽሐፍ አለ፣ ጉዞ ከአጼ ምኒልክ ጋር የሚል የቫንደርሃይም መጽሐፍ ነው። የቫንደርሃይም ኤክስፔዲሽኑን ከአጼ ምኒልክ ጋር ወደ ደቡብ ሄደዋል። በሄዱበት ጊዜ ላይ የነበረውን አትሮሲቲ ይጽፋል። አገር ስታቀኝ ቻሌንጅ የሚያደርጉትን ሰዎች እየገደሉ ምን እያሉ ብዙ የነበረውን ነገር ይጽፋል። አሁን እንደሱ እኛ እሱን እየሰማን አይደለም ያደግ ነው። እሱን ስትሰሚው ያስደነግጥሻል። ግን አሁን አንቺ ያንን መጽሐፍ ሳታነቢ ሳታቂው መጽሐፉ ደግሞ ከምታከብሪው ኢንስቲትዩሽን ካልመጣ ሌላ ሰው መጥቶ ቢልሽ እነሳቸው ይህን አላደረገው ነው የምትይው። ምክንያቱም የሰማሽው ሁሉ ጥሩን ነገር ነው። እና በታሪክ ላይ የምናጠፋቸው ነገሮች ጥሩን ብቻ እየሰማን መጥፎውን እንትን ስናደርገው ከገዛ ወገኖቻችን ጋር ከወንድሞቻችን ጋር ያቃቅረናል። በአጼ ኃይለሥላሴ ጊዜ በጣም ብዙ ጥሩ ነገሮች ሰርተዋል፣ መጥፎም ነገሮች ነበሩ። ያንን እንደ ሁለቱም መያዝ አለብን፣ ባላንስ ማድረግ አለብን። ከዛ በኋላ ደግሞ አሁን በመንግስቱ ጊዜም በደርግ ጊዜም ጥሩ ነገሮች ብዙ ነበሩ፣ መጥፎ ነገሮች ደግሞ በጣም ብዙ ነበሩ። ሰው እንደሚያየው ሰው ይለያያል። ስለዚህ ያንተ እውነት የኔ እውነት አይደለም፣ ውሸት ነው፣ አላየህም፣ አልተደረገብህም ብለን የምንጣላህ ከሆነ ቁርሾ ነው የምናቆየው። በመለስም በዚህ ባለፈው ስርዓትም በዚህ በኢህአዴግ መንግስትም እንደሱ አይነት ነገሮች አሉ። ጥሩ ነገሮች ተሰርተዋል፣ መጥፎ ነገሮች ደግሞ አገር ሊያጠፉ ይኸው የሚዳዳቸው ነገሮች ተሰርተዋል። ሁለቱንም እንደ እውነታ ይዘን ከዛም በኋላ የሚያመዝነው የቱ ነው? የትኛው ነው የጎዳን? የትኛው ነው የጠቀመን? የትኛውን እንቶ የትኛውን ደግሞ ምንድን ነው እንቀፈውና ወደሚቀጥለው ይዘን እንሂድ የሚለው ነገር ላይ መሰራት አለበት። ያለፈው አልፏል፣ ግን ካለፈው ተምረን የነገውን ደግሞ እውነታችንን በጋራ መገንባት አለብን። እና ይህንን ደግሞ ለማድረግ እውቀት በጣም አስፈላጊ ነው። እውቀት ደግሞ የሚመጣው ከመረጃ ነው። መረጃ ደግሞ ኦፕን መሆን አለበት፣ ክፍት ሆኖ ሳታዳይ መጠራቀም አለበት እንደ መረጃ። ከዛም በኋላ ያ መረጃ ይጠራቀምና ወደ እውቀትነት ይቀየራል። እና ፕሮሰሱ ያ ነው።